በዚህ ቪዲዮ ደግሞ እንግዲህ የምንማረው ስለ አራቱ ኳድራንቶች ይሆናልና ስክሪኑ ላይ የምትመለከቱት እንግዲህ የx እና y axis ናቸው። የx axis horizontal ነው፣ የy axis ደግሞ vertical ነው። እርስ በርሳቸው ክሮስ ይደራረጋሉ። ክሮስ ሲደራረጉ ደግሞ right angle ወይም ደግሞ perpendicular line ፎርም ያደርጋሉ። ሁለቱ አክሲሶች የተገናኙበትን ቦታ ማለትም ይሄንን ቦታ እዚህ ጋር የምትመለከቱት ኦሪጅን ብለን እንጠራዋለን፣ ወይም ደግሞ 00 ኮርዲኔት የምንለው ይሄ ኦሪጅን እንለዋለን፣ ወይም ደግሞ 00 ኮርዲኔት እንለዋለን። በተጨማሪም ኤክስ አክሲስ ላይ የምናገኛቸውን ቁጥሮች የምንወክልባቸውን ነጥቦች ምን ብለን እንጠራቸዋለን? ኤክስ ኮርዲኔትስ፣ ኤክስ ኮርዲኔትስ ወይም ደግሞ ምን እንለዋለን? አብሲሳ እንለዋለን። አብሲሳ እንለዋለን። በተመሳሳይ ዋይ አክሰስ ላይ የምናገኛቸው ቁጥሮች የምንወክልባቸው ነጥቦች ደግሞ እንደዚሁ ዋይ ኮኦርዲኔት ወይም ደግሞ ኦርዲኔትስ ብለን እንጠራቸዋለን። ኦርዲኔትስ ኦርዲኔትስ እንላቸዋለን። ስለዚህ እንግዲህ እንደምትመለከቱት እነኚህ ፐርፐንዲኩላር የሆኑ x እና y ላይኖች ፕሌኑን ለአራት ይከፍሉታል። መጀመሪያ እንግዲህ ቪዲዮን ስጀምር እንደነገርኳችሁ ዛሬ የምንነጋገረው ስለ አራቱ ኳድራንት ነውና እነኚህ የምትመለከቷቸው ሁለት ፐርፐንዲኩላር ላይኖች ወይም አክሲሶች ፕሌኑን ለአራት ይከፍሉታል። ስለዚህ በዛ መሰረት የመጀመሪያው ኳድራንት የሚሆነው ከዋይ አክሲስ በስተቀኝ በኩል ከኤክስ አክሲስ ደግሞ በላይ በኩል የሚገኘው ይሄኛው ነው የሚሆነው። ስለዚህ ይሄንን ፈርስት ኳድራንት እንለዋለን። ፈርስት ኳድራንት እንለዋለን። አንዳንድ ጊዜ በሮማን ነምበር ተጽፎ ልታዩት ትችላላችሁ። እንደዚህ አይነት የሮማን ቁጥር ታያላችሁ። የሮማን በሮማን ቁጥር አንድ ማለት ነው ይሄ። ስለዚህ በዚህ ኳድራንት ላይ የኤክስ አክሲስ የኤክስ ቫልዩ እዚህ ጋር እንደምትመለከቱት እንግዲህ ይሄ ኳድራንት ማለት በሙሉ ይሄ ኤሪያ አጠቃላይ ማለት ነው። ከዚህ እንደዚህ ከዚህ መለስ በሙሉ ያለው ኤሪያ ማለት ነው። ስለዚህ ያንን ስትመለከቱ ኤክስ በዚህ ሳይድ በሙሉ ፖዚቲቭ ነው። ከዜሮ ጀምሮ ወደዚህ ያለው የኤክስ ቫልዩ በሙሉ ፖዚቲቭ ነው። ከዚህም የዋይ አክሲስ እንደዚህ ስትመለከቱ ፖዚቲቭ ነው። ስለዚህ እንደዛ ስለሆነ ይሄንን ኤክሱም ፖዚቲቭ ነው እንላለን። መጀመሪያ ኤክስን ነው የምንጽፈው ከዚህ በፊት እንደተነጋገር ነው። ከዛ ዋዩም ፖዚቲቭ ነው እንላለን። ኤክሳችንም ዋያችንም ቫልዩ ፖዚቲቭ ነው። ምንም ሊሆን ይችላል ቁጥሩ፣ ነገር ግን ሁለቱም ቫልዩዎች ፖዚቲቭ ናቸው እንላለን። ከዛ በኋላ ሁለተኛው ኳድራንት ደግሞ አንቲ ክሎክዋይዝ ወይም ደግሞ በሰዓት አቅጣጫ ተቃራኒ ነው የሚሄደው። ሲሄድ ከጀመርኩት አሁን ከዚህ ጋር ከዚህ ጀምሬ እንደዚህ ያልኩኝ ነው የሚሄደው። ስለዚህ ሁለተኛው ኳድራንት ደግሞ የሚሆነው ይሄኛው ይሆናል ማለት ነው። ሰከንድ ኳድራንት ይሄኛው ይሆናል። ይሄን ሰከንድ ኳድራንት እንለዋለን። ሰከንድ ኳድራንት በዚህ ደግሞ እንግዲህ ስትመለከቱ የኤክስ ዋጋ እዚህ ጋር በሙሉ ኔጌቲቭ ነው፣ የዋይ ዋጋ ግን አሁንም ፖዚቲቭ ነው። ስለዚህ ምን እንለዋለን? ይሄንን የኤክስ ዋጋ ኔጌቲቭ ነው ዋይል ዋይ ዋጋ ፖዚቲቭ ነው እንላለን። እንግዲህ በሮማን ነምበር አጻጻፍ ይሄ ደግሞ ኳድራንት ነምበር 2 እንደዚህ ተብሎ ተወክሎ ልታዩት ትችላላችሁ አንዳንድ ቦታ ላይ። አሁን ሁለቱን ኳድራንቶች ዲፋይን ካደረግን በኋላ ሶስተኛው ኳድራንት ደግሞ የሚሆነው ቅድም እንዳልኳችሁ አንቲ ክሎክዋይዝ ነው የምንሄደው፣ ወይም ደግሞ ከሰዓት አቆጣጠር አቅጣጫ ኔጌቲቭ ነው የምንሄደው። ስለዚህ ሶስተኛው ኳድራንት የሚሆነው ደግሞ ይሄ አሁን እዚህ ጋር የምትመለከቱት ኳድራንት ነው። እሱ ደግሞ ተዚህ እዚህ ጋር ሰርድ ኳድራንት ለዋለው ሰርድ ኳድራንት ነው። ሰርድ ኳድራንት ነው ይሄ፣ ወይም በሮማን አጻጻፍ ሶስት ማለት ነች። እቺ እንደዚህ እንደዚህ ተጽፎ ልታገኙ ትችላላችሁ። በዚህ ኬዝ ደግሞ እንግዲህ የኤክስ ዋጋ እንደምትመለከቱት እዚህ ጋር ኔጌቲቭ ነው፣ እንደገና የዋይም ዋጋ እዚህ ጋር ኔጌቲቭ ነው። ስለዚህ ኤክስ ኮኦርዲኔታችንም ዋይ ኮኦርዲኔታችንም ኔጌቲቭ ይሆናል። ስለዚህ ኔጌቲቭ ኮማ ኔጌቲቭ ይሆናል ማለት ነው። ኤክስም ፖስት ኔጌቲቭ ነው፣ ዋይም ኔጌቲቭ ነው። የመጨረሻው ኳድራንት እንግዲህ የቀረን እዚህ ጋር የምትመለከቱት የመጨረሻ ኳድራንት ይሄኛው ነው፣ ፎርዝ ኳድራንት ማለት ነው። ፎርዝ ኳድራንት ፎርዝ ኳድራንት በሮማን ሲጻፍ እንደዚህ አይቪ ተደርጎ ነው የሚጻፈው።
بس دي كزي دمو انجدي اكس واغا عندما تملكت وتزيقا بوزيتيف نو نقر جن يواي واغا نيجيتيف نو كزي كا اوريجنو بتاتشالو نيجيتيف نو كزي بتاتشالو بوزيتيف نو كا اوريجنو بستق عنيالو بوزيتيف نو كا اوريجنو بستق رعالو اكس اكسس دمو نيجيتيف نو بس دي مسالة انجدي فورس كوادرانت اكس اكسسو بوزيتيف نو واي اكسسو جن نيجيتيف هنا المالتنا بزي مسارات انجدي يتنياو كوادرانت امين يتنياو فرس كوادرانت نو سكند كوادرانت نو ميلو نگر من هالبات كامات تاتشو بكالالو لتي زبات متشلوت نگر مجمرا اكس واي كوردنيت انديتن دهونا نردات نو يتنياو اكس يتنياو قونو نو بوستيف يتنياو قونو نو نيجيتيف ميلو بز انجدي اندزاسي هون اكس اكسيسو بك انجبا كوليالو بوستيف نو بقرا بكوليالو نيجيتيف نو y axis ደግሞ ከኦሪጅኑ በታች ያለው ኔጌቲቭ ነው ከኦሪጅኑ በላይ ያለው ደግሞ ፖዚቲቭ ነው ስለዚህ ይሄንን በትክክል ከተረዳን በኋላ ኳድራንቶቹን ለመለየት ብዙ አንቸገርም ምንድነው የሚሆነው ቀደም እንዳልኳችሁ አንቲ ክሎክዋይዝ ዳይሬክሽን እንደሚሄድ አስቡት ከፈርስ ኳድራንት ከዚህኛው ይጀምርና ከዛ ፖዚቲቭ ወደ አንቲ ክሎክዋይዝ ዳይሬክሽን ወይም ደግሞ የከሰዓት አቅጣጫ አቁጣጠር በኔጌቲቭ ወይ መተቃራኒ እንደሚሄድ አስቡ ስለዚህ ፈርስት ከሆነ ይሄ ሰከንድ ይሆናል ሰርድ ይሆናል ይያልኩኝ እንደዚህ ገጥሟለሁ ማለት ነው ስለዚህ መጀመሪያ ኳድራንት ላይ ቀደም እንዳልኩት x እና x መቼ ነው ፖዚቲቭ መቼ ነው ኔጌቲቭ የሚለውን y ንም እንደዛው ከተረዳችሁ ፈርስት ኳድራንት ይሄ ከሆነ የx ም የyም ቫልዩ ፖዚቲቭ የሚሆነው መቼ ነው የx ም የyም ቫልዩ ኔጌቲቭ የሚሆነው መቼ ነው እንደገና ደግሞ የy ቫልዩ ፖዚቲቭ ሆኖ የx ቫልዩ ኔጌቲቭ ሆኖ መቼ ነው የሚለውንም እንደዚሁ በቀላሉ እንድናውቅ ይረዳናል ምክንያቱም ሲምፕሊ አክሲሶቹ ያሉበትን ቦታ እያየን ኮረስፖንድ ማድረግ ስለሆነ የሚጠበቅብን ማለት ነው